And the European Aquatater Hedar Hayarat Ken Shizet Emeto Saba Ant. And businessman Mimaselso, Portland with a Seattle ticket corto, Becketta with the Auroplanum Guas Gemmer, Bazian Gazi, Bamericaust Lamid Derregu Berrauch, Tasafarioch Camabracho Befit, Shanta Cholai, Yanel, Tabkutterna, Fetesha, Alneber, Maninyaum Metaokia, Aite Yacum Number. Lick ticket corto, basta safro, endemahid malatino. Ye Boeing Sabata Sabata Ruplan, Yesamenum Arab Orient, Ayermanged Nibret Sihon, Dan Cooper Emi Baltasafari, Borsan Taltelo, His Eye Minister Radrigo, Bezi Auroplan Tasafro, Bemeret Omekamech Alai, Katakamet Abohala, Lerasu, Metet Aziz. Bezi worked, Cigara Bemachis Lineber, Magnetum, Besabo Chust. አውሮፕላኑስ ተሆኖ በበረራ ላይ ማጭስ ይፈቀድ ነበርና ከሰዓት በኋላ ልክ 8 ሰዓት ከ58 ደቂቃ አውሮፕላኑ ከመሬት በመነሳት በረራውን ጀመረ ጉዞው እንደተጀመረ ዳን ኩፐር ወደ ኋላ በመዞርና በፈገግታ አስተናጋጇን በመጥራት አንድ ብጣሽ ወረቀት ሰጣት የበረራ አስተናጋጇ ስምም ፍሎረንስ ሻፍነር ሲሆን ኩፐር የሰጣትን ብጣሽ ወረቀት ስታነብ ሙሉ በሙሉ በድንጋጤ ውስጥ ሆና ነበር እንዲህ የሚል መልእክት ተጽፎ ነበር ወይዘሪት እኔ በቦርሳዬ ቦምብ ይዣለሁ ስለዚህ አጠገቤ በመምጣት እንድትቀመጪ እፈልጋለሁ የሚል ነበር የበረራ አስተናጋጇ ፍሎረንስ ሻፍነር በድንጋጤ ውስጥ ሆና ከርሷ አጠገብ መጣ እንደተቀመጠች ዳን ኩፐር ሳምሶናይቱን በመክፈት 8 የዳይናማይት ፈንጂዎችን በሳምሶናይቱ እንደያዘ አሳያት ባጭሩ አውሮፕላኑ በዳን ኩፐር ተጠልፎ ነበር በዚህም ምክንያት ዳን ኩፐር ባስቸኳይ የሚፈልጋቸውን ሶስት ነገሮች በመጠየቅ እነዚህን ጥያቄዎቹ የማይፈጸሙ ከሆነ ግን ተቀጣጣይ ፈንጂውን እንደሚያፈነዳው ገለጸ እሱ የሚፈልጋቸው ሶስት ነገሮች እኚህ ነበሩ አንደኛው 200,000 ጥሬ የአሜሪካን ዶላር ሁለተኛው ሁለት ጥንድ ፓራሹት ሶስተኛውና የመጨረሻው አውሮፕላኑ ሲያትል ላይ ሲደርስ አውሮፕላኑን በማሳረፍ ነዳጅ መሙላት ይህ ሁሉ ታዲያ የሚሆነው 11 ሰዓት ከመሆኑ በፊት ነበር በተጠቀሰው ጊዜ ገደብ የጠየቀው የማይቀርብለት ከሆነ ወደ በረራ አስተናጋጇ ፍሎረንስ በመዞር አውሮፕላኑን ከነሙሉ ተሳፋሪው አየር ላይ እንደሚያጋየው አስጠነቀቀ ከዳን ኩፐር በተጨማሪ አውሮፕላኑ ውስጥ 35 ተሳፋሪዎች ነበሩ ቲና ሙክሎን የተባለች ሌላ የአውሮፕላኑ አስተናጋጅ ከዳን ኩፐር ጎን ተቀምጣ በስልክ አማካኝነት ከአብራሪዎቹ ጋር መልእክት ታስተላልፍ ነበር ሌላው አንድ ማስታወስ ያለብን ነገር ይህ በአሜሪካ ታሪክ ውስጥ የመጀመሪያው የአውሮፕላን ጠለፋ ነው በዚህም ምክንያት ባለስልጣናትና የአሜሪካን መንግስት የዳን ኩፐርን ጥያቄዎች በሙሉ እንደሚቀበሉና የሚፈልገውን ሁሉ ለማድረግ እንደሚስማሙ ገለጹለት በ45 ደቂቃ ውስጥ ሲያትል ላይ ያርፋል የተባለው አውሮፕላን ለቀጣይ አንድ ሰዓት ተኩል በአውሮፕላን ማረፊያው ዙሪያ መዞሩን ቀጠለ ይህ በእንዲህ እንዳለ ኩፐር የጠየቀው 200,000 ዶላር ጥሬ ገንዘብ ከሲያትል ብሔራዊ ባንክ ተሰበሰበ ሁለት ፓራሹቶችም ተዘጋጁ ልክ 11 ሰዓት ከ45 ደቂቃ ላይ አውሮፕላኑ ሲያትል ላይ እንዲያርፍ ተደረገና ለዳን ኩፐር ቃል በተገባው መሰረት ሁለት ፓራሹቶችና በገንዘብ የተሞላ ቦርሳ ተሰጠው በተመሳሳይ ጊዜ አውሮፕላኑ ነዳጅ እንዲሞላ ተደረገ በዚህ ወቅት ዳን ኩፐር 35 ተሳፋሪዎችንና ሁለት የበረራ አስተናጋጆች ከአውሮፕላኑ ላይ በሰላም እንዲወርዱ ፈቀደላቸው ነገር ግን የአውሮፕላኑ አብራሪዎችና ቀሪዎቹ ሁለት የበረራ ሰራተኞች ብቻ ከእርሱ ጋር አውሮፕላኑ ውስጥ እንዲቆዩ አደረገ ብዙም ሳይቆይ አውሮፕላኑ ተነስቶ መብረሩን ቀጠለ በዚህ ወቅት ዳን ኩፐር ለፓይሎቶቹ የተወሰነ መመሪያዎችን አስተላለፈ የአውሮፕላኑ ማረፊያ ጎማዎች እንዲዘረጉና እንዲሁም መከለያዎቹ ክፍት እንዲሆኑ አውሮፕላኑ የሚበርበት ከፍታም 10,000 ጫማና በሰዓት 320 ኪሎ ሜትር በሆነ ፍጥነት እንዲያሽከረክሩ አዘዘ ብቻ ሳይሆን አውሮፕላኑ በቀጥታ ወደ ሜክሲኮ ሲቲ እንዲጓዝ አዘዛቸው
አብራሪዎቹ ሁሉንም የዳን ኩፐር ተዛዞች ቢቀበሉም ነገር ግን አውሮፕላኑ ባለው ነዳጅ በቀጥታ ወደ ሜክሲኮ ሲቲ መውሰድ እንደማይቻል ገለጹለት። ነዳጅ ለመቅዳት ምናልባት የተሻለ ይሆናል ብለው ያሰቡትን ሁለት አማራጮች ለዳን ኩፐር አቀረቡለት። ሬኖ ወይም ፊኒክስ ላይርፈው ነዳጅ መቅዳት እንደሚችሉ ገለጹለት። ዳን ኩፐር ሬኖ ላይርፈው ነዳጅ መቅዳት እንደሚችሉ ገለጸላቸው። በዚህ ወቅት የአሜሪካ ፌደራል ቢሮ ስራቸውን እየሰሩ ነበር። ሁለት ተዋጊ ጀቶች ከአውሮፕላኑ ጀርባ ቢላኩም ከአውሮፕላኑ ዝቅተኛ ፍጥነት ጋር እኩል መብረር አልቻሉም ነበር። ስለዚህ አውሮፕላኑን ዝም ብለው መዞራቸውን ቀጠሉ። እኩል ለሊት አካባቢ የብራና አስተናጋጇ ቲና የተከፈተውን በር ለመዝጋት ዘወር ስትል ዳን ኩፐር በእጁ ላይ አንድ ነገር እንደሚያስር ተመለከተች። ቀጥሎም የአውሮፕላኑ የኋላ በሮች ተከፈቱ። ዳን ኩፐር ከዚያ በኋላ በመዝለል ከአውሮፕላኑ ወደ ታች ራሱን ወረወረ። ይህ ከሆነ በኋላ ላለፉት 50 አመታት ዳን ኩፐር ማን እንደሆነና ወዴት እንደተሰወረ ማወቅ አልተቻለም። ከሶስት ሰዓት በረራ በኋላ አውሮፕላኑ ሪኖ ሲደርስ አረፈ። አውሮፕላኑ ሙሉ በሙሉ በደንብ ቢፈተሽም ዳን ኩፐርም ሆነ ምንም አይነት ቦምብ የሚባል ነገር በውስጡ አልነበረም። ይህ ጉዳይ እስከዛሬ ድረስ ፋይሉ ያልተዘጋና የአሜሪካን የፌደራል የምርመራ ቢሮ FBI እየተከታተለው ያለው ጉዳይ ነው። ዳን ኩፐር እስከዛሬ ድረስ በህይወት ይኑር ይሙት የሚታወቅ ነገር የለም። ነገር ግን በሲያትልና በሪኖ መካከል የሆነ ቦታ ላይ ከአውሮፕላኑ ላይ መዝለሉ ግልጽ ነው። የፌደራል ቢሮ የምርመራ ቡድን በአውሮፕላኑ ውስጥ ባደረገው ከፍተኛ ፍተሻ ለማግኘት የቻለው ነገር የዳን ኩፐር ከረባት 8 የሲጋራ ቁራጮች እንዲሁም ከተዋቸው 2 ፓራሹቶች ውስጥ አንዱን ብቻ አግኝተዋል። ከጉዳዩ በኋላ ተሳፋሪዎችና የአውሮፕላኑ ሰራተኞች በተደረገላቸው ቃለ መጠይቅ ዳን ኩፐር ምን አይነት ሰው ሊመስል እንደሚችል በወረቀት ላይ ለማስፈር ተሞክሮ ነበር። ዳን ኩፐር ከአውሮፕላኑ ላይ በፓራሹት የወረደበት ቦታ መገመት የሚቻለው ይህ 45 ካሬ ሜትር ስፋት ያለው ስፍራ ሲሆን ይህም ቦታ በደንና ጥቅጥቅ ባለ ጫካ እንዲሁም በተራሮች የተከበበ ነው። የምርመራ ቡድኑ አጠቃላይ አካባቢውን ፈትሾ ይህ ነው የሚባል ተጨባጭ መረጃ ማግኘት አልቻለም። በአሜሪካ ታሪክ ለመጀመሪያ ጊዜ FBI በዚህ ጉዳይ ከህዝብ እርዳታ መውሰድ ጀመረ። የዳን ኩፐር የፎቶ ንድፍ በጋዜጦች ላይ ታትሞ ለህዝብ ይፋ እንዲደረግ ተደረገ። እንዲሁም FBI ስለ ዳን ኩፐር ማንኛውንም መረጃም ሆነ ጥቆማ ለሚሰጥ ሰው ዳጉስ ያለ ወሮታ እንደሚሰጥ ቃል ገብቶ ነበር። ኢካ ባለስልጣናት ቀደም ሲል ለዳን ኩፐር የተሰጠውን ሁሉንም ጥሬ ገንዘብ ተከታታይ ቁጥሮች መዝግበውት ነበር። ነገር ግን በሚያስደንቅ ሁኔታ ይህ መለያ ቁጥር ያለው 1 ዶላር እንኳን በየትኛውም ቦታ አገልግሎት ላይ አልዋለም። ነገር ግን በ1980 አንድ ክስተት ተከሰተ። በደቡባዊ ዋሽንግተን ኮሎምቢያ ወንዝ አቅራቢያ ቲናባር የሚባል የባህር ዳርቻ አካባቢ አንድ ልጅ ከወላጆቹ ጋር ሲጫወት በወንዙ አቅራቢያ 3 ጥቅል ማስታወሻዎችን አገኘ። በድምሩ 5800 ዶላር ነበር። የጻኑ ወላጆች ገንዘቡን ይዘው ወደ ፌደራል የምርመራ ቢሮ በመሄድ ጉዳዩን አመለከቱ። እንደ እድል ሆኖ የተገኙት ዶላሮች የመለያ ቁጥራቸው ዳን ኩፐር ከወሰደው ገንዘብ ጋር ይመሳሰላል። በዳን ኩፐር የወንጀል ምርመራ ዙሪያ ከ9 አመታት በኋላ ይህ ተስፋ ሰጪ ውጤት ነበር። ነገር ግን ይህ ክስተት ጉዳዩን ከመፍታት ይልቅ ይበልጥ ውስብስብ አደረገው። ምክንያቱም ተገኘ የተባለው ገንዘብ ዳን ኩፐር ከአውሮፕላኑ በፓራሹት በወረደ ጊዜ ሊያርፍበት ይችላል ተብሎ ከተገመተው ስፍራ 27 ኪሎ ሜትር ያህል ርቆ በመገኘቱ ነበር። ምናልባት ይህ የሆነበት ምክንያት ገንዘቡ ከዳን ኩፐር ወድቆ መሆን አለበት በማለት መርማሪዎች ገምተዋል። የወደቀው ገንዘብ በሉዊስ ወንዝ ውስጥ ስለሚሆን እስከ ኮሎምቢያ ወንዝ ድረስ እየተንከባለለ ሳይመጣ አልቀረም የሚል መላምትም ነበር። ነገር ግን የኮሎምቢያ ወንዝ በተቃራኒ አቅጣጫ ስለሚፈስ ይህ ሊሆን እንደማይችል ግልጽ ነበር።
ይህ ጉዳይ ለመርማሪዎቹና ለኤፍቢአይ እጅግ የተወሳሰበ ነበር። እንደ አውሮፓውያን አቆጣጠር በ1974 ገንዘቡ ተገኝቷል በተባለው ስፍራ አንዳንድ የመሬት ቁፋሮች እንዲካሄዱ ተደረገ። በዚህም የተወሰኑ ዶላሮች ተገኙ። መርማሪዎች ዳን ኩፐር ሆም ብሎ ጉዳዩን ለማደናገርና የምርመራ ሂደቱን ለማወሳሰብ ብሎ የተወሰኑ ገንዘቦችን እንደቀበረም ተረዱ። በተጨማሪም ኩፐር ምናልባት በተጠቀመው ፓራሹት ከመነሳት የሰለጠነ ወታደራዊ ኮማንዶ ሊሆን ይችላል የሚሉ ግምቶችም አሉ። ተገኘ ከተባለው 5500 ዶላር ጥሬ ገንዘቦች ኩፐር ቀሪውን ገንዘብ እንደተጠቀመ የሚያሳይ መረጃ እስካሁን የለም። የራሱ ስምና ፊርማ ያረፈበት የብራና ትኬት፣ ዳን ኩፐር ግራኝ እንደነበር የሚያሳይ ካራባት። ከዚህ ውጪ ግን የዳን ኩፐር ጉዳይ ላለፉት 50 አመታት የኤፍቢአይ የምርመራ ተቋምን ግራ ሲያጋባ ቆይቷል። ዛሬም ድረስ የዳን ኩፐር ዝርዝር መረጃ በሙሉ በኤፍቢአይ ድረገጽ ላይ ይገኛል። የዳን ኩፐር የምርመራ ፋይልም ዛሬም ድረስ ያልተዘጋና ክፍት ሆኖ እንዳለ ነው። ስለ ዳን ኩፐር ያላችሁን አስተያየት ኮሜንት ላይ ጻፉልኝ። የዛሬው ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ላይክ እና ሼር በማድረግ ይሄንን ቻናል እናግዝ። ለዚህ ድንቅ ቤተሰብ አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ እንድትቀላቀሉን ጋብዛችኋለሁ። ሁሌ እንደምለው አዲስ ነገር መስማትና መናገር እንልመድ።